ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ። እንደምን አላችሁ ተማሪዎች? ይህ በዋሸራ አካዳሚ ስር እየተዘጋጀ የሚቀርበው የ10ኛ ክፍል የሂሳብ ትምህርት ነው። ዩኒት 5ን ነው እየተማርን ያለነው። ሌሰን 12 ነው የዛሬው ሌሰን። ስለዚህ ኤክሰርሳይዝ እንቀጥላለን ማለት ነው። ባለፈው ጀምረናል ኤክሰርሳይዝ 10፣ ያንን እንቀጥላለን። 3 ጥያቄዎች ሰርተን ነበር። ወደ አራተኛው ጥያቄ እንሄዳለን። አራተኛው ጥያቄ ደግሞ prove that if from one external point each p መሆኗ ነው two tangents are drawn to a circle ሁለት ታንጀንቶች PA እና PB ተሰርተዋል then they have equal segment ስለዚህ the segment PA must be equal to the segment PB ነው ያ ነው ስቴትመንቱ የሚለን ይህንን ለማረጋገጥ let O is the center of the circle እዚህ ሴንተር ትሁን and PA and PB are tangents to the circle ስለዚህ ይህን ስቴትመንት ፕሩፍ ለማድረግ ይሄ ሁለት ታንጀንቶች ይሰጡን PA እና PB and the point of tangency is B A and B ስለዚህ ይሄ A is the point of tangency for the tangent PA and B is the point of tangency for the tangent line PB ነው አሁን ጥያቄው ምንድነው is PA is equal to PB they have equal segments ነው ኮንክሉዥኑ የሚለው ስለዚህ PA እና PB እኩል መሆናቸውን እናረጋግጣለን ስለዚህ ይሄን ፕሩፍ በሚቀጥለው ፔጅ እንሰራዋለን ነው ስለዚህ ስቴፖቹን እዚህ ወላ ሳያችሁ የመጀመሪያ draw AO BO and PO ነው ስለዚህ ስቴፕ 1 ላይ የምንሰራው ኮንስትራክሽን ነው draw AO BO and PO ከዛ ሁለት ትራያንግሎች ይፈጠሩልናል by PAO and B በእነዚህ ሁለት ትራያንግሎች ትራያንግል PAO and ትራያንግል PBO አለ እነዚህ ሁለት ትራያንግሎች ኮንግሩዌንት መሆናቸውን ማሳየት ነው የመጀመሪያ ከዚህ ውስጥ የምናውቀው ነገር ምንድነው ነው ይሄ ኮመን ሳይድ ነው ለሁለቱ ትራያንግሎች this is common side ይሄ ሬዲየሳቸው ነው ይሄም ኮንግሩዌንት ናቸው ስለዚህ ሁለት ይሄ ኮመን ሳይዳቸው ነው ይሄ ከዚህ ጋር ኮንግሩዌንት ነው ሁለት ኮንግሩዌንት ሳይድስ አላቸው ሌላ የምናውቀው ነገር the radius is perpendicular to the tangent line at the point of tangency ይሄ ራይት አንግል መሆኑን እናውቃለን ይሄኛውም እንደዚሁ ራይት አንግል ነው ስለዚህ ራይት አንግል ሃይፖቴነስ and one side theorem ሁለቱ ትራያንግሎች ምን ይሆናሉ ማለት ነው congruent ይሆናል congruent ከሆኑ the corresponding sides PA and PB will be congruent እንግዲህ ስቴፖቹ እነዚህ ናቸው እነዚህን በሚቀጥለው ፔጅ እንጻፋቸው ስለዚህ ቅድም ያስረዳኋችሁን ስቴፖች እዚህ አንድ ባንድ ጽፌያቸዋለሁ አንደኛ AO BO and PO ስሩ ነው draw ስለዚህ ይሄ ኮንስትራክሽን ነው AO is equal to BO ሬዲየስ በመሆናቸው ነው PO ጋር እኩል ነው አሁንም common side for the two triangles ላሳየኋችሁ measure of angle OAP እና measure of angle OBP right angles ናቸው 90 degree form ያደርጋሉ because the radius is perpendicular to the tangent line at the point of tangency ሌላው በእነኚህ በሁለቱ ሳይዶች እና በዚህ አንግል አማካይነት አንደኛው ሃይፖቴነስ ነው PO ስለዚህ right angle hypotenuse and one side theorem the two triangles are congruent ነው RHS ወይም steps 2 3 4 እዚህ ላይ የገለጽኳቸው ስቴፖች ራይት አንግል ሃይፖቴነስ and one side theoremን ይጠቁሙናል ስለዚህ በዛ መሰረት ትራያንግሎቹ ኮንግሩዌንት ናቸው by the definition of congruent triangles እኛ የምንፈልገው ሳይድ PA ነው ከአንደኛው ታንጀንት ላይ አለ ስለዚህ PA is congruent to segment PB or PA is equal to PB ማለት ስለዚህ or simply PA is equal to PB በቁጥር ስናስቀምጠው ይሄ ሴግመንቶች ነው ኮንግሩዌንት የሚባሉት በቁጥር ስናስቀምጣቸው በቫልዩ PA is equal to PB አድርገን እናስቀምጣለን ስለዚህ ፕሩፍ አደረግነው ነው እንግዲህ ፕሩፍ ያደረግነው ምንድነው two tangents from an external point drawn to a circle so they have the same segments from that point P to the point of tangency እኩል ይሆናሉ ያንን ነው ፕሩፍ ያደረግነው ወደ ሌላው ጥያቄ ነው ኦኬ አምስተኛው ጥያቄ ከዚህ ፊገር ጋር የተያዘ ነው in the figure RS and RT are tangents ይላል ይሄ እና ይሄ ታንጀንት ናቸው ኢንፎርሜሽን ነው to the circle with center O ነው ስለዚህ O is the center of the circle if measure of angle SRT ማለት የአንግል ነው የአንግል 40 degree ቢሆን what must be the measure of angle TUS ነው ስለዚህ ይሄንን ሶሉሽንን ለመፈለግ just we have to construct SO and TO ይሄንን ሬዲየሱን ከS ወደ O ከT ወደ O ሬዲየሱን መስራት so we have drawn SO and TO
አሁን አንድ ኳድሪላተራል አለ RSOT። እዚህ ኳድሪላተራል ውስጥ ይህን አንግል እናውቃለን፣ ይህን አንግል እናውቃለን፣ ይህን አንግል እናውቃለን። ስለዚህ የዚችን አንግል ማግኘት እንችላለን ማለት ነው። ስለዚህ የምናውቀው ነገር ምንድን ነው? ዘ ኳድሪላተራል RSOT RSOT ይሄ ኳድሪላተራል ነው። ባለ 4 ሳይድ ፊገር ነው። ዘ ሜጀር ኦፍ አንግል OSR እና OTR እኩል ናቸው ነው and that is 90 ዲግሪ ነው። ለምንድን ነው? because the radius is perpendicular to the tangent lines at the point of tangency። ስለዚህ በዛ መሰረት ይሄ 90 ዲግሪ ነው፣ ይሄም 90 ዲግሪ ነው። ስለዚህ 90 ነው። አሁን የዚችን ለማግኘት በጣም ቀላል ነው። now measure of angle በቀላሉ ምን እናውቃለን? the sum of the degree measures of the interior angles of a quadrilateral is 360። እነዚህ አራቱ ሲደመሩ 360 ይሰጡናል ማለት ነው። ስለዚህ የዚህ ሴንትራል አንግል ይህን ሴንትራል አንግል ለማወቅ 1 2 3 አራቱ ነው 360 የሚሰጡን። ስለዚህ የዚህን ለማወቅ ከ360 ላይ እነዚህ መቀነስ ነው። 2 ጊዜ 90 እና 40 መቀነስ ነው። 2 ጊዜ 90 እና 40 ሲቀነስ ነው። ስለዚህ በቀላሉ this is equal to የሚገኘው እንግዲህ ከ360 እነዚህ ሲደመሩ 220 ነው። ስለዚህ 140 ይቀራል ነው። ስለዚህ ከ360 140 ይቀራል። ይህ ሴንትራል አንግል 140 መሆኑን አወቀን። this is equal to 140 ዲግሪ መሆኑን አወቀን። ይችኛዋ ደግሞ ኢንስክራይብድ አንግል ስለሆነች the are subtended by arc ST ስለሆነ half of the measure of angle SOT ነው። therefore the measure of angle TUS የተጠየቅ ነው ማለት ነው is half the measure of angle SOT ነው። የዚህ አንግል ግማሽ ነው because they are subtended by the same arc ST and this is equal to half of 140 ዲግሪ ማለት ነው። ስለዚህ ስንት መጣልን? ይሄ 70 ዲግሪ መጣል። ስለዚህ the measure of angle TUS is 70 ዲግሪ so that is the answer። ስድስተኛ ጥያቄ አለን፣ ወደዛው እንሂድ። ኦኬ፣ ስድስተኛው ጥያቄ find the values of x and y shown in the given figure ይላል። እዚህ ጋር ፊገሩ ተሰጥቶናል። ስለዚህ እዚህ ላይ ላሉት ኤክስ እዚህ ነው፣ የአንግል ነው፣ ዋይ የአንግል ነው። እነዚህን ፈልግ ነው። ኦኬ ሌትስ ሲ ዘ ሶሉሽን በመጀመሪያ መናገር ያለብን ኳድሪላተራሉ ሳይክሊክ ኳድሪላተራል። ስለዚህ ዘ ጊቨን ኳድሪላተራል PQRS ኢዝ ሳይክሊክ ኳድሪላተራል። ሳይክሊክ ኳድሪላተራል መሆኑ ምን ይጠቅመናል? Sum of the opposite angles of a cyclic quadrilateral are supplementary። ሳይክሊክ መሆኑን የሚጠቅመን እንግዲህ ልክ እዚህ ላይ እንደጻፍኩላችሁ opposite angles add up to 180 ዲግሪ the opposite angles are supplementary ይላል in a cyclic quadrilateral። ስለዚህ ይሄና ይሄ ሰፕሊመንታሪ ናቸው፣ ይሄና ይሄ ሰፕሊመንታሪ ናቸው። so x plus 120 is 180 and y plus 80 is 180። ስለዚህ ለእያንዳንዳቸው ማግኘት ይቻላል። ሰብትራክቲንግ 120 ኤክስ ኢዝ ኢኳል ቱ 180 ዲግሪ ማይነስ 120 ዲግሪ። ስለዚህ ኤክስ ኢዝ ኢኳል ቱ 60 ዲግሪ ይመጣል ማለት ነው። ስለዚህ ኤክስን አገኘን። ሁለተኛ ዋይ ኢዝ ኢኳል ቱ 180 ዲግሪ ማይነስ 80 ዲግሪ ማለት ነው። ሰብትራክቲንግ 80 ፍሮም ቦዝ ሳይድስ። ስለዚህ ዋይ ኢዝ ኢኳል ቱ 100 ዲግሪ ያገኘን ማለት ነው። ስለዚህ we just calculate x and y። እንግዲህ ተማሪዎች እስካሁን በአጠቃላይ የተማርነው ስለ ሰርክል ጋር የተያያዘ ጥያቄዎችን ነው። አንግሎች አሉ። ኢንስክራይብድ አንግል አለ። ሳይክሊክ ኳድሪላተራል አንዱ ነው። አንግልስ ፎርምድ ባይ intersecting chords inside a circle on the circle and outside the circle በእነዚህን ሁሉ አይተናል። በእነዚህ የተለያዩ ጥያቄዎች ሰርተናል። ዩኒቱ በዚህ ተጠቃሏል። እናንተ አሁን ማድረግ የለባችሁ አንደኛ ወርክድ ኤግዛምፕል ያልተሰሩ ካሉ ጻፋችሁ ስሩ። የሚቀጥሉት ሌሰኖች በተከታታይ ሪቪው ኤክሰርሳይዝ እንሰራለን። ሜን ፖይንትስ ኦፍ ዘ ዩኒት መጽሐፋችሁ ውስጥ አለ፣ እሱን አንብቡ። አሁን ወደ ሪቪው ኤክሰርሳይዝ እሄዳለሁ። እሺ ተማሪዎች እንግዲህ የመጀመሪያው ሪቪው ኤክሰርሳይዝ ጥያቄ ይሄ ነው። ቱ ኮርድስ PQ and RS of a circle intersect at right angle at a point inside the circle and if measure of angle QPR is equal to 25 degree find measure of angle PQS። ይሄ ነው ጥያቄው። ስለዚህ ይሄንን ዲያግራሙን አስቀድመን እንስራ። እዚህ ሰርክል ላይ PQ እና RSን ፐርፔንዲኩላር
ኮርድስ መስራት ይኖርብናል። ሶ ኢፍ ሜጀር ኦፍ አንግል PQR is 25 ዲግሪ ይሄ 25 ዲግሪ ከሆነ ይሄኛው አንግል PQS ስንት ይሆናል ነው። ይህንን የተጠየቅነው። ይህን ለማግኘት ይህንን አርክ ማወቅ ያስፈልገናል። ከዚህ እስከዚህ ያለው because it is subtended by arc PS። ስለዚህ አርክ ፒኤስን ማወቅ ነው የሚጠበቅብን። ስለዚህ ይህን ለማግኘት ይችኛዋ 25 ዲግሪ ናት ማለት ይችኛዋ 50 ዲግሪ ናት ማለት ነው። ምክንያቱም it's subtended by RPQ ይቺ አንግል። ስለዚህ ሶሉሽን ብለን የምንጽፈው ይህንን ነው። ሶሉሽን the measure of QPR is equal to 25 degree will tell us or implies that የሚያመለክተን ምንድን ነው? the measure of RQ is equal to 50 degree ማለት ነው። ይሄ 50 ዲግሪ መሆኑን አወቅን ማለት ነው። የምንበላት ይችን ፖይንት። ስለዚህ አንግል PMS is right angle. now አሁን የምናውቀው ነገር ማለት if two chords intersect inside the circle, so the measure of the angle they form is half the sum of the measure of the arcs subtended by that angle and its vertical opposite ይላል። ስለዚህ የዚህ አርክ እና የዚህ አርክ ድምር ግማሽ መሆኑ ነው። ስለዚህ ለዚህ ነው half measure of arc RQ plus measure of arc PS ነው። ስለዚህ measure of angle PMS 90 degree ነው። right angle because they intersect at right angle and this is equal to half። ይሄኛውን እናውቀዋለን 50 ዲግሪ ነው። ኦልሬዲ ካልኩሌት አደረግ ነው። ፕላስ ይችኛዋን ነው ማናቃት measure of arc PS ይችን ማወቅ አለብን። ስለዚህ በሁለት አብዙትና 180 ነው and this is equal to 180 degree when we multiply by 2 is equal to 50 degree plus measure of arc PS. Directly from this measure of arc PS is equal to 130 degree, subtracting 50 from both sides of the equation. ስለዚህ ይቺ አንግል ማለት half of arc PS ነው። የሚቀጥለው ፔጅ ላይ እንሄድና ስለዚህ the measure of angle PQS inscribed angle ስለሆነ በፊት ለፊት የሚገኘው አርክ ፒኤስ ነው። ሃፍ ሜጀር ኦፍ አርክ ፒኤስ ነው። ፒኤስን 130 አግኝተነዋል። this is equal to half of 130። ስለዚህ half of 130 ስንት ይመጣል? 65 ዲግሪ። ስለዚህ 65 ዲግሪ መሆኑን አገኘን ማለት ነው። እንግዲህ ጥያቄውን እዚህ ላይ ጨርሰነዋል። አሁን የሪቪው ኤክሰርሳይዝ ሁለተኛ ጥያቄ እንሄዳለን። ኦኬ ጥያቄው እንግዲህ በተመለከተ ይህ ፊገር ነው የተሰጠን። እዚህ ፊገር ላይ የአንግል 30 ዲግሪ ነው። this is inscribed angle subtended by arc PR ነው። ስለዚህ arc PR double of 30 ዲግሪ ይመጣል። given measure of angle PAR is 30 degree and this implies that the measure of arc PR is equal to 60 degree። አሁን 60 ዲግሪ አርክ አገኘን። ሁለተኛ ጊቭኑ ይህ አንግል ነው። አንግል APB the measure of angle APB is equal to 40 degree implies that ይሄ ደግሞ የሚነግረን ምንድን ነው? the measure of arc AB is equal to 80 degree arc ነው። ስለዚህ ይሄ 80 degree arc ነው። now the measure of angle ARB x plus 10 ነው። ሌላው ጊቭናችን the measure of angle ARB is given by x plus 10 degree. So, and this angle is subtended by arc AB. ስለዚህ ይሄ ደግሞ subtended by arc AB. So, ይህ አንግል x plus 10 ከተሰጠ ይሄ ደግሞ it's subtended by arc AB, so half measure of arc AB ነው because this is inscribed angle. ስለዚህ x plus 10 degree is equal to half of 80 degree. ያ 80 degree አግኝተነዋል። x plus 10 degree is equal to 40 degree መጥቷል። ስለዚህ x is equal to 30 degree ይመጣል። 40 degree minus 10 degree x ቫልዩን አገኘን። Similarly የዋይንም ለማግኘት ይሄ ደግሞ it is half of arc PR ነው። y plus 20 ነው። the measure of angle PR is given by y plus 20 ነው። ስለዚህ y plus 20 is equal to half of measure of arc PR ነው። ስለዚህ ይህን ካገኘን this is equal to half of measure of arc PR
is 60 degree. ስለዚህ half of 60 30 ይመጣል። So this becomes 30 degree. ስለዚህ y is equal to 30 minus 20 10 degree ይመጣል ማለት ነው። ስለዚህ we find x and y እና ፈለግን ጥያቄውም የተጠየቅነው find x and y ነው። x እና y አገኘን ማለት። እሺ እንግዲህ ተማሪዎች ሪቪው ኤክሰርሳይዝ እንግዲህ በሚቀጥሉት ሌሰኖች እንቀጥላለን። ለዛሬ እዚህ ላይ ይበቃናል። ላይክ፣ ሼር እና ሰብስክራይብ ማድረጋችሁን እንዲሁም ኮመንት መስጠታችሁን እንዳትረሱ። ቻው። ፀሐይ ነው ላስተማረ ሰው ግን ቀኑ